የኢትዮጵያ ፓርላማ አክሮፏል አምርሯል አራት ነጥብ ሁለት ቢሊዮን ብር እያለ አግባብ ወጪ መደረጉን ጉድ ሲሰማ ነው ያመርረው። በአስቸኳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀርበው በዚህ ጉዳይ ማብራሪያ እንዲሰጡት አስቸኳይ ውሳኔ አሳልፏል አቃቢ ህግ ክስ እንዲመሰርትም ተጠይቋል በዋና ኦዲተር መስሪያ ቤት ሪፖርት በተደጋጋሚ የፌዴራል በጀት ተቀባይ የመንግስት ተቋማት የህዝብ ገንዘብ ብክነትና ወጣት አጠቃቀም ከአመት ዓመት አል አልተሻሻለም በመባሉ የተማረሩ የፓርላማ አባላት ጠቅላይ ሚኒስትሩን ጨምሮ የተቋማት ኃላፊዎች በምክር ቤት ቀርበው ልዩ ማብራሪያ እንዲሰጡ ጠይቀዋቸዋል የፌዴራል ዋና ኦዲተር መስሪያ ቤት በ174 ባለድ በጀት የመንግሥት ተቋማት ላይ በ2010 የበጀት ዓመት ያከናወነውን የፋይናንስ ና የክዋኔ ኦዲት ሪፖርት ሐሙስ ግንቦት 22 ቀን 2010 ዓ ም ፓርላማ ተገኝተው አቅርበዋል ዋና ኦዲተር አቶ ገመቹ ዱቢሶ በተከታታይ ዓመታት ተመሳሳይ የሚመስል ሪፖርት ማቅረባቸውን ተከትሎ የምክር ቤቱ አባላት የህዝብ ገንዘብ እስከ መቼ ተመዝብሮ ይዘለቃል የሚል ጥያቄ አንስተዋል በቁጭትና በንዴት ዋና ኦዲተሩ ባቀረቡት ሪፖርት በበጀት አመቱ ከፍተኛ መጠን ያለው ገንዘብ አለመሰብሰቡን የበጀት ጉድለት የተገኘባቸው ትክክለኛ የወጪ ማስረጃ ያልቀረበባቸው በዝርዝር አቅርበዋል እንዲሁም ከዚህ በፊት እንዲስተካከሉ መመሪያ ከተሰጣቸው የመንግስት ተቋማት አብዛኞቹ ምንም አይነት እርምጃ አለመውሰዳቸውን አስታውቀዋል የገንዘብ ብክነትና የአሰራር ጥሰት በሰፊው የተዳሰሰበት የዋና ኦዲተሩ ሪፖርት እንዳመለከተው አጀብ በሚያሰኝ ሁኔታ በ129 መስሪያ ቤቶች ላይ በተደረገ ምርመራ 42 ቢሊዮን ብር የሚጠጋ ገንዘብ ያላግባብ ወጪ ተደርጓል ይላል ሪፖርቱ በዚች ድሀ ሀገር ይሄ ጉድ ነው ከዚህ ያልተወራረደ ጥቅል ገንዘብ ውስጥ ከ763 ሚሊዮን ብር ሳይወራረድ እስከ አንድ ዓመት የቆየ መሆኑን አቶ ገመቹ ለምክር ቤቱ ገልጸዋል እንዲሁም 25 ሚሊዮን ብር ማስረጃ ሳይቀርብለት ከአምስት ዓመት በላይ ማስቆጠሩን ጨምረው ገልጸዋል በተጨማሪም ከ432 ሚሊዮን ብር በላይ ደግሞ እንዴትና መቼ እንኳን እንደወጣ አይታወቅም ብለዋል በጥሬ ገንዘብ ረገድም ከ950 ብር በላይ ጉድለት መገኘቱን ያስታወቁት አቶ ገመቹም ጉድለቱ የተገኘባቸው ተቋማት መካከል በዋነኝነት የውጭ ጉዳይ ሚኒስትር መሆኑን አመልክተዋል የሰመራ የጅጅጋ ዩኒቨርሲቲ ተከታዩን ደረጃ መያዛቸውን ተጠቁሟል። በዕለቱ ከቀረበው ሪፖርት በተጨማሪ የምክር ቤት አባላቱን ያስቆጣው ከ2010 በጀት ዓመት በተጨማሪ በመጋቢት ወር 2011 ዓ በምክር ቤቱ የመሰብሰቢያ አዳራሽ አፈ አቶ ታደሰ ጫፎ ዋና ኦዲተር አቶ ገመቹ ዱቢሶ ና ጠቅላይ አቃቢ ህግ አቶ ብርሃኑ ጸጋይ በተገኙበት ከበጀት ተቀባይ መስሪያ ቤት ኃላፊዎች ጋር ተደርጎ በነበረው ውይይት ለተቋማቱ የተላለፈው መመሪያ ተግባራዊ አለመሆኑን አንደኛው ነው ምክር ቤቱን እያስኮረፈውና ያስቆጣው በመጋቢት ወር የጋራ ውይይት ከ25 ሚሊዮን ብር በላይ ያላግባብ ወጪ የተደረጉ ሂሳቦች እንዲመለሱ ለተቋማቱ መመሪያ ቢሰጣቸውም መመሪያውን ያከበሩት ከ500 እንደማይበልጡ ዋና ኦዲተሩ ለምክር ቤቱ ገልጸዋል በወቅቱ ገንዘቡን በሁለት ወራት ውስጥ እንዲመልሱ ተነግሯቸው የነበረ ቢሆንም ነገር ግን የሚጠበቀውን የእርምት እርምጃ አለመውሰዳቸውን አቶ ገመቹ አስረድተዋል በወቅቱ ስንሰበሰብ ይህ አዳራሽ ሙሉ ነበር ቢያንስ ቢያንስ ያለ አግባብ ያወጡትን ወጪ በሁለት ወር ውስጥ እንዲመልሱ ነበር የተናገራቸው አሁንም ሁሉም ተቋማት ገንዘቡን እንዲመልሱና ሪፖርት እንዲልኩ ታዘው የነበረ ቢሆንም 26 መስሪያ ቤቶች መርሃግብራቸውን ብቻ ነው የላኩት ብለዋል ዋና ኦዲተሩ ለምክር ቤቱም መስሪያ ቤቶች በበላኩት መርሃ ግብር በመጪው ዓመት ገንዘቡ እንደሚመለስ መግለጻቸው ተጠቁሟል በተመሳሳይ በ209 ዓ ም ሪፖርታቸው ህግጥ ሰው 2287 ሚሊዮን ብር ወጪ ያደረጉ ተቋማት ገንዘቡን እንዲመልሱ ተነግሯቸው እንደነበረም አቶ ገመቹ አስታውቀዋል ነገር ግን በተነገራቸው መሠረት ገንዘቡን የመለሱት ከ500 እንደማይበልጡ የተመለሰውም 12 ሚሊዮን ብር ብቻ መሆኑን ለምክር ቤቱ ገልጸውለታል ለሚቀጥለው ዓመት ይደረጋል የሚለው ጉዳይ በፍጹም ተቀባይነት የለውም እሺ ቢባሉ እንኳን ምንም አይነት እርምጃ እየወስዳሉ ብዬ አላስብም ሊሆንም አይችልም በየዓመቱ የህዝብ ገንዘብ እየባከነ ያለ አግባብ ወጪ እያወጡ ከፍተኛና ዝቅተኛ ዋጋ ያቀረቡ ነጋዴዎችን ትተው ከሌላ ነጋዴ በዋጋ ጭማሪ እየገዙ እንደፈለጉ የአገር ሀብት እያባከኑ መሄድና ሁሌም ተመሳሳይ ሪፖርት መስማት እዚህ ላይ ሊቆም ይገባል ሲሉ አንድ የምክር ቤቱ አባል ከረር ያለ አስተያየት መስጠታቸውን የሪፖርተር ጋዜጣ ዘግበዋል እኚሁ የምክር ቤት አባል የጉዳይ እዚህ ላይ መቆም አለበት ዛሬውኑ ህጋዊ እርምጃ ሊወሰድ ይገባል አሁን ልናደርግ የሚገባው ብዬ ማምነው ጠቅላይ ሚኒስትሩን ጨምሮ በስራቸው ያሉ ተቋማትን ኃላፊዎችም እዚህ ፊትለፊታችን መጥተው በልዩ ጉባኤ እያንዳንዱን መስሪያ ቤት ወጪ ልንጠይቃቸውና ማብራሪያ ሊሰጡን ይገባል ሲሉ ማሳሰቢያ ሰጥተዋል ሌላ የምክር ቤት አባል በበኩላቸው የህዝብ ተወካይ ሆነው ምክር ቤቱ በቆዩባቸው ስምንት ዓመታት ተመሳሳይ ሪፖርትና ተመሳሳይ የፋይናንስ ብክነት መስማት እንደሰለቻቸው በመሬት ገልጸዋል ምክር ቤቱ አባላትም ሆነ በዋና ኦዲተሩ የቀረቡትን አስተያየት የደገፉት አፈ ጉባኤ ታደሰ ጫፎ ተመሳሳይ አቋም አንጸባርቀዋል አፈ ጉባኤው ባለፈው መጋቢት ወር ራሳቸው በመሩት የጋራ መድረክ የተላለፈውን መመሪያ በማስታወስ ከዚህ በኋላ ተቋማቱን በተመሳሳይ መንገድ የማሻሻያ እርምጃ እንዲወስዱ መማሰብ ብቻ አናልፍም ብለዋል በዚህ መሰረት ጠቅላይ አቃቢ ህግ አሁን በቀረበው ሪፖርት መሰረት ክስ እንዲመሰርትም አሳስበዋል ክቡራን አድማጮች የሰማችሁትን ይመስላል ቀደም ሲል የሰማችሁት በትናንትና ሁለት አተማ በአዲስ አበባ ለነባብ የበቃችው ሪፖርተር ጋዜጣ ይዛው የወጣችው እትሟ ላይ ይዛው የወጣችው ነው በጣም አስገራሚ ነው በዚች ሀገር ላይ ይሄ ሁሉ የበጀት ጉድለት ይሄ ሁሉ ዝርክርክ አሰራር መቼ በሪፖርቱ ላይ እንደሰማችሁት እንግዲህ እንዴት እንኳን እንደወጣ የማይታወቅ ገንዘብ በርካታ ገንዘብ ነው ማለት ነው በርካታ በመቶ ሚሊዮን የሚቆጠር ገንዘብ እንዲህ አየር ባየር ሲዘዋወር ማየት በጣም ራሱን የቻለ የሚያም ነገር ነው በነገራችን ላይ ሌላው በጣም አስደሳች ነገርና በዚህ ሪፖርት እኔ የተሰማኝ ነገር ፓርላማው ነፃ መሆኑ ነው የተሰማኝ ፓርላማው ነፃ ሆኖ በዚህ ደረጃ ጥርስ አውጥቶ በዚህ ደረጃ ጠቅላይ ሚኒስትሩ በአስቸኳይ ይቅረቡልኝ እስከ ማለት መድረሱ ፓርላማው ምን ያህል ነፃ መሆኑን እያመለክታል በጣም ደስ የሚል ስርነቀን ለውጥ እንደተደረገበት ፓርላማው ላይ ምንም እንኳን አንድ መቶ ፐርሰንት ኢህአዲግ ይቆጣጠረዋል ቢባልም እንዲህ አይነት ግን ውሳኔዎችን ሲያሳልፍና እንዲህ አይነት አስተያየቶችን ሲሰጥ ታይቶም አይታወቅም በዘመነ ኢህአዲግ ማለት ነው ስለዚህ እንግዲህ በዘመነ ኢህአዲግ ሶስተኛው የኢትዮጵያ ጠቅላይ ሚኒስትር የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በአስቸኳይ በፓርላማ ተገኝተው በዚህ ጉዳይ ማብራሪያ እንዲሰጡ ማሳሰቢያ ሰጥቷል ምክር ቤት